ሰላም ሰላም፣ እንዴት ናችሁ? አለሁ፣ እግዚአብሔር ይመስገን። እሺ፣ አሁን ደግሞ የማሳያችሁ ምንድን ነው፣ እንዴት አድርገን የተደበቁ ሴቲንጎችን ወይም ፊት ለፊት የሌሉ ሴቲንጎችን እንዴት አድርገን ተጨማሪ ሴቲንጎችን ማምጣት እንደምንችል ነው ማሳያችሁ። እና እሱን ለማድረግ ወደ ሴቲንግ መጀመሪያ መግባት ይኖርብናል ማለት ነው። እና ወደ ሴቲንጋችን እንገባለን ማለት ነው። እና በአንድሮይድ ስልኮች ላይ ነው ይህን የምናደርገው ማለት ነው። እና ከዛም እዚህ ከገባን በኋላ እታች ወርደን አባውት ፎን የሚለው ውስጥ ነው የምንገባው ማለት ነው። እዚች ጋር የምትመለከቱት አባውት ፎን ይላል። እና ምንድን ነው ይችኛውን ኦፕሽን ለማምጣት ነው። ዴቨሎፐር ኦፕሽን ትባላለች። ይሄኛውን ይሄን ሁሉ ሴቲንግ ለማምጣት ነው እና በስልኮቻችን ላይ ብዙ ጊዜ አይኖርም ፊት ለፊት። ስለዚህ ይሄን ለማምጣት ምን ምን እንደምናደርግ ነው ማሳያችሁ ማለት ነው። እና አባውት ፎን ላይ እንገባለን። ከዛም በኋላ አባውት ፎን ላይ ከገባም በኋላ እዚች ጋር ቢውልድ ነምበር ምትል አለች ከስር መጨረሻ ላይ ማለት ነው። እና ቢውልድ ነምበርን 7 ጊዜ እንነካዋለን ማለት ነው። አሁን እኔ ስለሰራሁት ኦር ስላመጣሁት እንግዲህ ዴቨሎፐር ሆነሃል ነው የሚለኝ እንጂ እንትን አይለኝም። ይኸው አሁን ተመልከቱ፣ ኖ ኒድ ዩ አር ኦልሬዲ ዴቨሎፐር ይላል ማለት ነው። ስለዚህ እኔ ብነካ ዋጋ የለውም፣ ምክንያቱም እኔ ጋር ሰርቷል መጥቷል ማለት ነው። ስለዚህ እናንተም ይህንን 7 ጊዜ ፕሬስ ማድረግ ነው። 7 ጊዜ ካደረጋችሁ በኋላ ወጥታችሁ ስታዩ እዚች ጋር ዴቨሎፐር ኦፕሽን የምትለው ትመጣለች ማለት ነው። እና ብዙ ሴቲንጎች አሉት ማለት ነው። እሺ፣ ይህንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ላይክ አድርጉ ከተመቻችሁ፣ ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ። መልካም ቆይታ ይሆንላችሁ።